የሴት ልጅ ውበቷ ጸግሯ ነው። ይህን ውብ ተፈጥሮ ለመንከባከብ ደግሞ ኦርጋንዛ ኦሊቭ ኦይል። ማለፍ አይቻል። ኦርጋንዛ ኦሊቭ ኦይል ውበት ነው። ለጸጉሩ ጥንካሬና ውበት ኦርጋንዛ ኦይል ሄር ድሬስ፣ ካሮት ኦይል ሄር ድሬስ እና ጆጆባ ኦይል ሄር ፉድ። ለዘንፋላ ጸጉር ኦርጋንዛ ሄር ፖሊሸር፣ ጸጉሩ እንዳይጎዳና እንዳይነቃቀል ኦርጋንዛ ሞይስቸራይዚንግ ሻምፑ እና ኮንዲሽነር፣ ሄር ማዮኒስ ኮንዲሽነር። ኦርጋንዛ ቀልብ ይስባል። ኦርጋንዛ ኦሊቭ ኦይል ውበት ከዘይኒት ሁነኛ ምንጭ።